ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ندمنا لاتشو الحق የሆነ ስቲቪ ተከታታዮች እኔ አልሐምዱሊላህ በጣም ደህና ነኝ። እንዲሁም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ውድ የሙስሊም ልጆች የሆነ ስቲቪ ነው፣ እንድትቀላቀሉ በአክብሮት እንጋብዛለን። እንኳን ደህና መጣችሁ። ኢንሻአላህ የዛሬ ትምህርታችን እንዴት በቀላሉ ተመሳሳይ የሆኑ የአረበኛ ፊደሎችን እንለያለን የሚሉት ነው። ከዚህ በፊት ክፍል 1፣ ክፍል 2፣ ክፍል 3 ተምረናል። ዛሬ የምንማረው ማለት ነው ክፍል 4 ይሆናል። ክፍል 4 ላይ የምንለያቸው ፊደሎች ጂም፣ ሐና፣ ኸ እነዚህ ሶስት ፊደሎች ማለት ነው ምን ያመሳስላቸዋል፣ እንዲሁም ምንስ ያለያያቸዋል የሚሉትም ማለት ነው በጥልቀትና በምሳሌ ለመረዳት እንሞክራለን ኢንሻአላህ። ከዚህ በፊት እንዳሳለፍ ነው ማለት ነው ጥያቄና መልሳችን በክፍል አንድ ላይ ማለት ነው ጥያቄና መልስ ወጡ፣ ጥቂት ሰዎች ሳትፋቸው ነበረ። ክፍል ሁለትና ክፍል ሶስት ደግሞ አንድ ላይ በማቀናጀት ጥያቄና መልስ ለቀን ነበር። በዚህ ጥያቄና መልስ ደግሞ ብዙዎቻችሁ ተሳትፋችኋል። አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ከዚህ በኋላም እንደዚሁ የሚቀጥል ይሆናል ማለት ነው። ሁለት ክፍሎች በአንድ ላይ በመሆን ጥያቄና መልስ ይወጣል ማለት ነው። በዚህ ጥያቄና መልስ ሁላችሁም እንድትሳተፉ በአክብሮ ተጋብዛለሁ። ጥያቄና መልስ በጣም ብዙ ጥቅም አለው። የምናውቀውን ይበልጡኑ በውስጣችን ላይ እንዲቀር፣ እንዲሁም የማናውቀውን ደግሞ በጥያቄና መልስ አማካኝነት ወደ ውስጣችን ቶሎ እንዲገባ የሚሆን ይሆናል ማለት ነው ኢንሻአላህ። ይህ ጥያቄና መልስ ሁላችሁም እንድትሳተፉ አሁን ደግሜ ጋብዛለሁ። ሌላው ምንድን ነው? አላህ ሱብሓነሁ ወተዓላ ጌታችን አላህ ሱብሓነሁ ወተዓላ ማለት ነው ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ምክንያቱም ይህን ትምህርት መማር እየፈለጉ ማለት ነው ብዙዎቹ ይህን እድል ሳያገኙ እያመለጣቸው ይገኛል። ነገር ግን እኛ የአላህ ተውፊቅ ሆኖ ማለት ነው ሁላችንም አላህ በፈቀደው ያክል እየተማማር እንገኛለን። ስለዚህ ሁላችሁም ጌታችን አላህ ሱብሓነሁ ወተዓላ ታመሰግኑ ልናመሰግን ይገባል ማለት ነው። አልሐምዱሊላህ ረቢል ዓለሚን ኢንሻአላህ። ቀጥታ ወደዛ ትምህርታችን እንገባለን። ሁሉ ጊዜ እንደምናደርገው ማለት ነው መጀመሪያ እነዚህ ሶስት ፊደሎች ከ28ቱ የአረበኛ ፊደሎች ማለት ነው ስንተኛ ላይ እንደሚገኙ ለመግለጽ እወዳለሁ ኢንሻአላህ። ጂም ማለት ነው ከ28ቱ የአረበኛ ፊደሎች ማለት ነው አራተኛ ላይ ነው የሚገኘው። ሀ ደግሞ ከ28ቱ የአረበኛ ፊደሎች ደግሞ አፍወን ጂም አምስተኛ ነው የሚገኘው። አፍበሉኝ ጂም ከ5ቱ የአረበኛ ፊደሎች ከ28ቱ የአረበኛ ፊደሎች ማለት ነው አምስተኛ ነው የሚገኘው። ሀ ደግሞ ስድስተኛ ነው። ኸ ደግሞ ሰባተኛ ነው። ተግባባል። ጂም አምስት፣ ሀ ስድስት፣ ኸ ደግሞ ሰባት። ሶስቱም ተከታታይ ሆኖ የመጡ ናቸው ማለት ነው። ሶስቱም በመከታተል የመጡ ናቸው። እነዚህ ለመያዝ በጣም ቀላለሁ ኢንሻአላህ። አሁን ቀጥታ ወደ ትምህርቱ በመግባት ማለት ነው እነዚህ ሶስት ፊደሎች ምን ያመሳስላቸዋል፣ ምንስ ይለያቸዋል የሚለውን ነገር እንገባለን ማለት ነው። አሁን እንደምናየው ፊደሉ እስክሪን ልክ እንደምናያቸው ማለት ነው ሶስቱም ፊደላት ማለት ነው የራሳቸው ቅርጻቸው በደንብ ያመሳስላቸዋል። ቅርጻቸው ብቻ ማለት ቅርጻቸው በደንብ ያገናኛቸዋል ሶስቱም ማለት ነው። አለ በዚህ በኩልና ማለት ነው ቁርአን ላይ ሲመጡ እንኳን በጣም ብዙ ነገር ያመሳስላቸዋል። ነገር ግን የምንለያቸው በምንድን ነው? ሀ ምንም አይነት ነጥብ ስለሌለው በእሱ ልንለየው እንችላለን። ሀ ማለት ነው መሀል ላይ የምታዩት ሀ ምንም አይነት ነጥብ የለውም፣ በዚህ ልትለዩ ይችላላቸው። ነገር ግን ማለት ነው ጂ ማለት ነው ከመሀሉ ላይ ነጥብ አለ ማለት ነው። ቁርአን ላይ ሲመጣ ደግሞ እንዲህ መሀል ላይ ሆኖ ሳይሆን የምታገኙት ማለት ነው ነጥቡ ከታች ነው፣ ከፊደሉ በታች ነው የምታገኙት ማለት ነው። ኸ ደግሞ ማለት ነው እንደምታዩት ከላይ ነው ያለው ነጥቡ፣ አንድ ነጥብ ነው ያለው። እሱም እንደዚህ ማለት ነው እሱ በየት ነው የሚመጣው? ቁርአን ላይ ሲመጣ እንደዛው ከላይ ሆኖ ይመጣል ማለት ነው። ሲቀጠልበትና ሲቀጥሉ እንዲሁም ከማል ሲመጡ ምን እንደሚመስሉ እየጻፈን በምሳሌ የምናይ ይሆናል። ሁላችሁም በትኩረት እንድትከታተሉ በአክብሮት አሁን ደግሜ እጋብዛለሁ። አይገባንም አትበሉ፣ በደንብ ይገባችኋል። እናንተ ብቻ ከልባችሁ ሆናችሁ ማለት ነው አውቃለሁ ብላችሁ ለመከታተል ሞክሩ ኢንሻአላህ። አሁን መጀመሪያ የምናየው ጂም እናያለ። ጂም ከመጀመሪያ ላይ ሲመጣ ምን እንዳይመስል ነው፣ ጂም ሌላው ፊደሎችን ሲቀጥል ምን እንዳይመስል እናያለ ማለት ነው። ጂም ያ ጣ፣ እዚህ ጋር ደግሞ ሀ ያ ጦ፣ እዚህ ጋር ደግሞ ኸ ያ ጦ። አሁን እነዚህ ሶስት ፊደሎች ማለት ነው ዛሬ ሶስት ስለሆኑ በደንብ ጎላ ለማለት አይመችም። ነገር ግን እንደዚህም ሆኖ ይታያል ይመስለኛል። ካልታያችሁ እንግዲህ ስክሪን ፉል አድርጋችሁ ለመከታተል ሞክሩ።
እስክሪንፉ ሲሆን ማለት ነው ልክ እንደኔ ይታያቸዋል። እኔ አሁን በግልጽ ነው እየታየኝ ያለው ማለት ነው። ኢንሻአላህ እነዚህ ጋር እንደምታዩት ማለት ነው ሶስቱም ፊደላት ጂም ልክ ቀደም እንደነገርኳችሁ ማለት መጀመሪያ ያለው ጂም ከያለው ጂም እና ከታች ያለው ጂም ይዩት። በሱ ታች ያለው ወረድ ብላችሁ ማለት ነው ስታዩት ጂም የተጻፈው ነጥቡ ከየት ነው? ከታች ነው ማለት ነው ነጥቡ። እንደ ቀደሙ መሀል ላይ ሆኖ ልክ እንደ መጀመሪያው አለም የመጣው ከታች ሆኖ ጂሙ ነጥቧ ከታች ሆነ ማለት ነው። ከዛ ይሄ ወደ እንደዚህ ወደ የዞሮ ነገር ማለት ነው ወደ ቀኝ ማለት ነው የዞሮ ነገር ወደ የት ሆነ? አጻፉ በጣም ግልጽ ስለሆነ ይሄው ለማስረዳት ራሱ ይሄ በጣም ገር የሆነ ነገር ነው። ብዙም እንትን አይደለም። ጂማ ተጻፈች ካላለች ሆነ ተጻፈች ከዛም በኋላ ያ ተቀጠለ። ልክ እንደ መጀመሪያው ጂም አይጻፍም ማለት ነው። እንደ መጀመሪያው ጂም ፊደላት ስትቀጥል አትመጣም ማለት ነው። በቃ አጻፉ አንድ ልክ እንደዚች ነው። ከዛ ያ ትቀጣለች። ሁልጊዜ ቁርአን ላይ ማለት ነው ቁርአን ላይ ሆነ ምንም አረበኛ ጽሑፍ ላይ ብታዩ ማለት ነው ጂም ስትጻፍ እንደ ተጻፍና አቀጣጠሏ ልክ ነው። ልክ እንደ መጀመሪያው ሆነ አትጻፍም ማለት ነው። ብዙዎቻችን ተነጣጥሎ ሲጻፉ እናውቃቸዋለን። ነገር ግን እንዲህ ተቀጣጥሎ ሲጻፉ ነው የሚከብደን። ያው እንደዚህ ነው በቃ ሲመጣ ምን ጊዜም ስትቀጥል እንደዚህ ነው የምትመጣው ማለት ነው ጂም። ከዛ ያ ጧ ያለ ቀጣ ማለት ነው። መሀል ላይ ደግሞ ያለውን ሀን ያው ሀ የላይ ያለውን ይዙና እታች ያለው ነው ግልጽ ነው አለ ምንም አይነት ነጥብ የለው አጻፉ በቃ ልክ እንደዚህ ሆኖ በምን ለያችሁት? በነጥብ ትለዩታላችሁ ማለት ነው። ሀ ያ ጧ በጣም ቀላሉ በጣም በጣም ቀላሉ። በትኩረት ወለት ወንድሞች በትኩረት ይሄ ደግሞ ኸን ነው ደግሞ ሶስተኛ ያለው ነው። ከላሉ እና ከታች ያለው ኸ ምንድን ነው የሚለያቸው? አጻፍ ትንሽ አጻፋቸው ይለያል። ኸ ሙሉ ለሙሉ እንደለኛው አጻፍ በቃ ትንሽ ይጻፍና ያ ትቀጥላለች። ነጥቧ ደግሞ ከላይ እንደነበረው ከላዩ ላይ ይቀመጣል ማለት ነው። ከላዩ ላይ ይቀመጣል። ይሄ በጣም ግልጽ ነው። ብዙ ማስረዳት የማያስፈልገው ነገር ነው። ያው እናንተ በደንብ ከተከታተላችሁኝ ማለት ነው ግልጽ ነው። ወደ ሁለተኛው ምሳሌ እንሂድ። ወደ ሁለተኛው ምሳሌ ደግሞ እንሂድ። ከመሀል ሲመጡ ማለት ነው ከመሀል ሲመጡ እናያቸው። ታ ጂም ኑን ታ ሀ ኑን ኸ ታ ኑን አፍዋን እዚህ ኸ መጨረሻ ነው መሀል ነው ያለበት ታ ኸ ኑን። እሺ አሁን ደግሞ እዚህ ጋር በደንብ በትኩረት እያያችሁልኝ ውዶቼ፣ በትኩረት ካያችሁ የማይገባ ነገር የለም። አይገባንም አትበሉ፣ አላህን ፍሩ። በጣም ቀላለው ቀላለው ቀላል። ይሄው አሁን ደግሞ እዚህ ጋር በትኩረት እንደምታዩት ከሆነ ማለት ነው ልክ የቅድሙ የመጀመሪያው አጻፍ አይታችሁታል አይደል? እንደዛ ሆኖ ማለት ነው በቃ ልክ የመጀመሪያው አጻፍ እንደተጻፈው ቅድም የመጀመሪያ ክፍል ላይ የመጀመሪያው እንዳየ ነው ማለት ነው እንደዛው ነው የሚጻፈው። በቃ የሚለያቸው አሁንም ጂም ነጥባ ምንም ጊዜ ከቁርአን ላይ ስትመጣ በቃ በአረበኛ ጽሁፎች ላይ ስትመጣ ከታች ሆና ነው የምትመጣው። ከታች ሆና ነው የምትመጣው ጂም ከታች። ታ ደግሞ ይኸው ሀ ደግሞ ምንም አይነት ነጥብ አይኖራትም። ከጂም እና ከኸ የምትለዩት ምንም አይነት ነጥብ የላትም። ከላዩም ከታቸውም ከመኋላ ምንም አይነት ነጥብ የላትም ማለት ነው። ታ ደግሞ እንዴት ነው የምትለየው? ከላዩ ላይ አንድ ነጥብ አላት። ኸ ማለት ኸ አንድ ነጥብ ከላዩ አላት። ቀላሉ አይደል? በቃ ይሄ ይህን ይመስላል። እንዲህ ስትላለ ማለት ነው ከመሀል ሲመጡ እንደዚህ ይህን ይመስል። ይሄ ግልጽ ስለሆነ ብዙም እንትን አትበሉ አትጫነቁ። በጣም ቀላል ስለሆነ ማለት ቀላል ቀላል በጣም ቀላል። በደንብ ተከታተሉ በደንብ ማለት። አሁን ደግሞ እስቲ ከመጨረሻ ደግሞ ሲመጡ ምን ነው የሚመስሉኝ? ብዙ ጊዜ መጨረሻ ላይ ሲመጡ ማለት ነው ቀላላቸው ሲን ላም ጂም ሲን ላም ሀ ሲን ላም ኸ። አሁን ደግሞ እዩልኝ ውዶቼ፣ ሲላም ጂም ሲመጣ ምን ጊዜ በቃ ፊደሎች መጀመሪያ መጨረሻ ላይ ሲመጡ የነበራቸውን ቅርጽ ብቻ ነው ይዘው የሚመጡት ማለት ነው። የነበራቸውን ቅርጽ ብቻ ነው ይዘው የሚመጡት። አያችሁ፣ የነበራቸውን ቅርጽ ይዘው ይመጣሉ። በዚህ አይነት መልኩ ይወላችሁ ጂምን የሚመጣ ሃንሚን ኸንሚን የራሳቸውን ነጥብ የራሳቸውን ቅርጽ ይዘው መጥተዋል። ጂምን በምድር መለያት መሀል ላይ ነጥብ አላት። ይኸው መጨረሻ ላይ ስንመጣ እንደዚህ ትሆናለች። ሀ ደግሞ ምንም አይነት ነጥብ የላት። በቃ ኸ ደግሞ አንድ ነጥብ ከላይ አላት። መጨረሻ ላይ ሲመጡ የራሳቸውን ቅርጽ ይዛሉ። ነገር ግን ማለት ነው እቺ አሊፍ ሰጊራ ሲመጣባቸው ማለት ነው ምን እንዳይመስሉ ደግሞ እናያቸው። እነዚህ ፊደላቶች ከዛሬ ይህ እንደዚህ ነገር አልነገርኳችሁም። ዛሬ እስቲ ይህን ነገር ልንገራችሁ።
ምን እንዳይመስሉ እናያቸው። አፍዋን ብላጎ ትንሽ አያችሁ፣ ቅድም መሀል ላይ ነበር ነጥቡ። አያችሁ አለ ቅድም መሀል ላይ ነበር ነጥቡ። አሁን የጂማ ነው። አሁን ግን አሊፍ ሰጊራ ስለመጣበት ማለት ነው። ወደ ላይ አሊፏ እሺ፣ አሊፍ ሰጊራ ወይም አሊፍ ስኩን የምትባለዋ ወደ ላይ ስመጣ ማለት ነው። ጃ ጃ የሚባለው ነው። ጀ ነበር ጃ የሚያደርገው ነገር ሲመጣ ማለት ነው። አሊፉ ይቻል ስመጣ ምን ሆነ? ነጥቡ ከማን ነበር አለ ወርታች ወረደ ማለት ነው። የመጀመሪያው ቅርጽ እኮ ለቀቀ፣ የመጀመሪያው ቅርጽ ማለት ነው። ሐም እንደዚያው እንደምትለው የመጀመሪያ ቅርጹን ለቀቀና ትክክለኛ ሲቀጠልበት ምን እንደሚመስል የሚመጣው ነገር መጣ። እንደዛም ያው ኻንም ያው መጀመሪያ ቅርጽ እንደዚያ ነበር አለ። መጀመሪያ ላይ ምን እንደሚመስል ደግሞ አሁን ቅድም የጻፍኩትን እያቸው። አሁን እነዚህ መጀመሪያ አሁን የጻፍኳቸውን ላጥፋቸው፣ አሁን የጻፍኩትን ላጥፎ እዚህ ጋር ራሱ ያያችሁ ነው አለ። አያችሁት? አያችሁ? አሁን ጂሟ ቅድም ከታች ነበር፣ አሁን መሀል ለመጣ ሀያት ኻንያት ሁሉም ምን አለ ቅርጻቸውን ይይዙ ነበር። የራሳቸውን ቅርጽ ይለቃሉ ማለት ነው፣ ፊደል ሲቀጠልባቸው ማለት ነው። ኢንሻአላህ በጣም በጣም ግልጽ ነው። እነዚህ ጂም ሐን ኸ ምን እንደሚያመሳስላቸው ምን እንደሚያለያያቸው በደንብ የተገነዘባችሁ ይመስለኛል። እነዚህ ነገሮች ደጋግማችሁ አሰልችሁ አሰልችሁ ምንም የሚያሰለች ነገር አለም። እናንተ ያለፋችሁ ክላስም ቢሆን ማለት ወደኋላ ተመልሳችሁ እዩ። ምንም የሚያሰለች ነገር የለም። ቁርአን ሰልችቶ አያውቅም። በደንብ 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 ከተከታተሉኝ ቁርአን ከዚህ በኋላ ማንበብ ይቻላል። አለማንበብ አይቻልም። በቃ አልችልም ማለት አይቻልም። በማንበብ ከጨለማ ወደ ብርሃን እንውጣ። ሆነ ሲቪ ለዚህ የተቋቋሙ ሁላችሁም የአቅማችሁን ያክል ለመማር በቃ ለመለወጥ ሞክሩ። ያቅተኛ ብላችሁ ራሳችሁን አታሳምኑ። አላህን ፍሩ፣ አላህን ፍሩ። እንችላለን በሉ። ለዛሬ ያስኩት ቪዲዮ ይህን ይመስላል። አቂደት ኑራን እያገን እየተከታተላችሁ አይደለም። ብዙዎቻችሁ እንደው ትታችሁታል ማለት ይቻላል። በጣም ጥቂት ሰው ነው የሚከታተለው። ያን ቪዲዮ የምሰራው ለእናንተ ነው እንጂ ዝም ብዬ እኔ መፖሰስ ለማድረግ ዝም ብዬ አፕሎድ አላረግም። ማየት አለባችሁ ወይ ማታዊ ከሆነ ያን ቪዲዮ ንገሩኝ፣ ይህን ብቻ እንድሰራ ማለት ነው። በጣም በጣም ጥቂት ሰው ነው እያዩ ያለው። አቂደት ኑራንያ ተከታተሉ ተከታተሉ። እስካሁን ክፍል 20 ደርሰናል ይመስለኛል። አዎ አታቋርጡ፣ በደንብ በደንብ ተከታተሉ። ሁላችሁም ለመለወጥ ሞክሩ። አንቺንም አትበሉ፣ ጥያቄና መልሱ ስለሚቀጥል ደጋግማችሁ ደጋግማችሁ በማየት ፈተናውን ለመድፈን ሞክሩ። ኢንሻአላህ ሁላችንም ማንበብ አያቅተንም። በቀጣይ ቪዲዮ እስከምንገናኝ ድረስ አላህ ስብሐነሁ ወተዓላ ዓለማችንም ሀገራችንም ሰላም ያርግልን፣ ለእኛም ቁርአንን ገር ያርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።